አርስተ ዜና የአፋር ክልል ርዕሰ መስተዳድር አወል አርባ ባሳይታ ወረዳ በኩዌት ባለሀብቶች በ5000 ሄክታር መሬት ላይ የተካሄዱ ያሉ የእርሻ ልማት ስራዎችን ጎበኙ። ከውጭ የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር ዩክሬን ከሩሲያ ጋር መደራደር ጦርነቱ እልባት እንዲያገኝ ብቸኛው መፍትሄ መሆኑን አስታወቁ። እና እስተልን ተመልካቾቻችን እንደምንላችኋል ከኢትዮጵያ ቴሌቪዥን የኩለ ቀን ዜናዎቻችን ይቀርባሉ። ከዜናዎቹ ጋር ሰናይ ሰይፉ ነኝ። የአፋር ክልል ርዕሰ መስተዳድር አወል አርባ ባሳይታ ወረዳ በኩዌት ባለሀብቶች በ5000 ሄክታር መሬት ላይ የተካሄዱ ያሉ የእርሻ ልማት ስራዎችን ጎብኝተዋል። የኩዌት ባለሀብቶች ባሳይታ ወረዳ በዘመናዊ ቴክኖሎጂ በመታገዝ ስንዴ፣ በቆሎ፣ የእንስሳት መኖና ሌሎች ምርቶችን ለማምረት በዝግጅት ላይ ይገኛሉ። የእርሻ ልማቱን የጎበኙት ርዕሰ መስተዳድር አወል አርባ በመከናወን ላይ ያለውን በዘመናዊ ቴክኖሎጂ የታገዘ የእርሻ ልማት ስራ አድንቀው ተሞክሮን ወደ ሌሎች ወረዳዎችም በማስፋት የምግብ ዋስትናችንን ለማረጋገጥ ፊታችንን ወደ እርሻ ልማት ልናዞር ይገባል ብለዋል። የኩዌት ባለሀብቶች በበኩላቸው የእርሻ ልማት በድርጅታቸው ብቻ የሚወሰን ሳይሆን የአካባቢው ማህበረሰብንም ተጠቃሚ ለማድረግ የተለያዩ ስራዎችን በመስጠት የእርሻ ልማት ስራ እንዲያከናውኑ ለማድረግ እቅድ እንዳላቸው ገልጸዋል። በምግብ ራስን ለመቻል እየተደረገ ያለውን እንቅስቃሴ ይበልጥ ለማጠናከርና ውጤታማ ለማድረግ የክልሉ መንግስት በቅርበት ድጋፍና ክትትል በማድረግ ላይ እንደሚገኝ ከአፋር ክልል መንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያመለክታል። በኦሮሚያ ክልል የትምህርት ጥራትና ተደራሽነትን ለማስፋፋት እየተሰራ እንደሆነ ተገለጸ። የኦሮሚያ ትምህርት ቢሮ 25ኛ የትምህርት ጉባኤውን አካሂዷል። በጉባኤው ላይም በክልሉ የነበሩ ከትምህርት ጥራት ጋር ተያይዞ የሚነሱ ችግሮችን ለመቅረፍና የትምህርት ተደራሽነትን ማስፋት በሚቻልበት ሁኔታ ላይ ምክክር ተደርጓል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አብዱል ሐኪም ሙሉ፣ የጨፌ ኦሮሚያ አፈ ጉባኤ ሳዕድ አብዱራህማንና ሌሎች ከፍተኛ አመራሮች ተገኝተዋል። የትምህርት ጥራትና ተደራሽነትን ለማስፋት በትኩረት እየሰራን ነው ሲሉ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ተናግረዋል። የመጽሐፍት እጥረት በክልሉ እያጋጠሙ ካሉ ችግሮች መካከል የሚጠቀስ በመሆኑ አቅርቦቱን ለማዳረስ እንሰራለንም ብለዋል። ከኢፈ ቦሩ ትምህርት ቤቶች በተጨማሪ የቅድመ መደበኛ ትምህርት ቤቶችን በማስፋፋት የተማረ ትውልድ ለመፍጠር እንዲሁም ኦሮሚያን የምሁራን መፍለቂያ ለማድረግ እየሰራን ነው። በዚህም ማህበረሰባችንና ሀገራችን ከትምህርት ልማቱ ተጠቃሚ እንዲሆኑ ያስችላል። ይህንን ተግባራዊ ለማድረግ ደግሞ መሰረታዊ የትምህርት ቁሳቁሶች አቅርቦትን ለማሳደግና የመምህራን ልማት ላይ በትኩረት እየሰራን ነው። ከቀለም ትምህርት በተጨማሪም ሳይንስ፣ የግብረ ገብ ትምህርትና የባህል ትውፊቶችን ለማስተዋወቅ ስራዎች ተጀምረዋል። እንደ ሪፖርተራችን መቅደላዊ ደረጃ ዘገባ ጥራት ያለው ትምህርት ለልጆቻችን በሚል እየሰራ የሚገኘው የኦሮሚያ ክልል የትምህርትና ንባብ ክሊኒክ ፕሮጀክትን በመተግበር ከመደበኛ ትምህርት እስከ አንደኛ ደረጃ ያሉ ተማሪዎችን የንባብ ችሎታ ለማዳበር እየተሰራ እንደሆነ ተገልጿል። የበቃ ዜጋን ማፍራት የምንችለው ትምህርት ላይ አበክረን ስንሰራ ነው ያሉት የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በመማር ማስተማሩ ሂደት ላይ የሚነሱ ጥያቄዎችን ለመመለስ እንሰራለን ብለዋል። የትምህርት ዘርፉን በቴክኖሎጂ ለመደገፍ ከዓለም አቀፍ ድርጅቶች ጋር እየሰራ ነው ሲሉም አክለዋል። ረኮን ቴክኖሎጂ ፋነጅሩን እንጉዳር ይስል ከቴክኖሎጂ ጋር በተያያዘ ያለውን አቅም ለማሳደግ የልማት ኢንተርፕራይዝ እያቋቋምን ነው። ዓለም አቀፍ ተቋማትን በመጋበዝ በሀገር ውስጥ ታብሌቶችን ማምረት እንዲቻል በጋራ እየሰራን ነው። በክልሉ ያለውን የመጽሐፍት አቅርቦት ችግር ለመፍታት በሂደት አቅማችን የፈቀደውን ሁሉ እናደርጋለን። የመምህራን ጥቅማጥቅም ለማስከበርና ጥያቄዎችን ለመመለስ ቁርጠኛ ነን። የትምህርት ጥራትና ተደራሽነትን ለማስፋፋት የሁሉም ባለድርሻ አካላትና የሕዝብ ተሳትፎ ወሳኝ ነው። አሁን ለተሰራው ስራም ምስጋናዬን አቀርባለሁ።
هنيا إثيوبيا ويان بمتارك سلامن بموعد فكرن بعند النتجتن بنبرت أنكار سيتاتن سلاماتن الناتن علن نين كاي توبيا نين كاي توبيا أوني أنا بتشاني أوني أنا سوتشاني أوني أنا شوتشاني نيزا شويكو إثيوبيا كو إذن أنا شويكو إثيوبيا كو يوغي دي انت كدو نابت دي سلامة كدو هاتش بغا دي سلامة كدو يوغي دي إثيوبيا تلفزيون لأبرون نتكونا ተመልሰናል ተመልካቾቻችን የተረጋጋች ሀገር ለመፍጠር በሙስና ላይ የተጀመረውን ትግል ማጠናከር እንደሚገባ ተገለጸ። በኦሮሚያ ክልል ዓለም አቀፍ የጸረ ሙስና ቀን እየተከበረ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልኝ ሙሉ እንደምን አለ? ከሙስና ጋር በተያያዘ በባሉ ላይ የተነሱ ሐሳቦች ምን ምንድን ናቸው? አመሰግናለሁ ሰናይት። እንግዲህ በዛሬው ዕለት በአዳማ ከተማ በኦሮሚያ ክልል ደረጃ 17ኛ ጊዜ ዓለም አቀፉን የጸረ ሙስና ቀን ነው እየተከበረ የሚገኘውና አጠቃላይ ባለው የጸረ ሙስና ባለ የተነሱ ዋናውና ሐሳብ ጉዳዮችን ስንመለከት እንግዲህ ኢትዮጵያ በዋናነት ከሙስና ጋር ተያይዞ ሙስና የሀገር ስጋት እንደመሆኑ የብሔራዊ አደጋ ጭምር ተደርጎ እንግዲህ ከበቅርቡም እንደሚታወቀው በብሔራዊ የጸረ ሙስና ኮሚቴን በማቋቋም በሀገር አቀፍ ደረጃም እንግዲህ ሙስና ለመከላከል እየተሰራ መሆኑ ይታወቃልና እንዲህ ደግሞ ባለው አጠቃላይ ሁኔታ ላይ ደግሞ በተዋረድም በክልል ደረጃዎችም እንዲህ በኮሚቴ መልክ እየተቋቋመ እየተሰራ መሆኑም የተገለጸውና በኦሮሚያ ክልልም በቅርቡ ኮሚቴዎችን በማቋቋም ወደ ስራ መገባቱም ነው የተገለጸውና እነዚህም የጸረ ሙስና ኮሚቴዎችን ከማቋቋምና አጠቃላይም ደግሞ እየሰሩ ያሉ ስራዎች ጋር ተያይዞ በዋናነት የተነሳው በተለይም ደግሞ በዚህ ደረጃ በተለያዩ የሙስና ላይ ተዘፍቀው በሌብነት ተዘፍቀው የሚገኙ የስልጣን በስልጣን ደረጃ ላይ የሚገኙ ሰዎችንም በቁጥጥር ስር እየዋሉ በህግ የመጠየቅ ስራዎችም እየተከናወኑ መሆናቸውን የተነሳው በዋናነት እንግዲህ በተለይም ደግሞ በአገልግሎት ዘርፉ እንዲሁም ደግሞ በአጠቃላይ በታክስና በመሬት ዙሪያ ላይ ያሉ አገልግሎቶች መጨመር ላይ በተለይም በእነዚህ ስፍራዎች ላይ በብዛት ሀብት የሚመዘበርበትና የሌብነቱም ሙስናውም ጎልቶ የሚታይባቸው ስለመሆኑም ነው የተገለጸውና አጠቃላይ ባለው ሂደትም እንግዲህ እንደሚታወቀው ሙስና የሀገር ጸረ ወይም ጠንቅ እንደመሆኑ መጠን ይህንን ከመከላከል አንጻር አሁን ባለው ሁኔታ ላይ የመንግስት ቁርጠኝነትን የሚፈልግ ሁለተኛም ደግሞ የተቋማትን ጥንካሬ ወይም ደግሞ የተቀናጀ ወይም ጠንካራ ተቋማትን ከመፍጠር አንጻር መስራት እንዳለበት በተለይ የጸረ ሙስና ኮሚሽንን ማጠናከር ከጸረ ሙስና ጋር ተያይዞ የሚሰሩ የህግ አካላትን ፍርድ ቤቶችንም እንዲሁ ነፃና ገለልተኛ ከማድረግ አንጻር በትጋት ሊሰራ እንደሚገባ ነው የተገለጸውና ሌላኛው ግን በዋናነት የማህበረሰብ ውስጥ ያለው አጠቃላይ ሌባውም ተጎጂውም የሚወጣውም ሌባውም የሚወጣውም ተጎጂውም ደግሞ ማህበረሰቡም እንደመሆኑ መጠን ከማህበረሰብ ውስጥ ያሉ ስራዎችን በቀጣይነት ባለው መልኩ ሊሰሩ እንደሚገባ ነው። ከዚህ አንጻር ደግሞ አባገዳዎችም ሆኑ የሃይማኖት ተቋማት ትምህርት ቤቶችም ሲቪክ ማህበራት የተለያዩ ተቋማት የታነጸ ስነ ምግባር ትውልድን ከማፍራት አንጻር በትጋት ሊሰሩ እንደሚገባ ነው የተገለጸውና አሁን ባለው ሁኔታ ላይ ግን አጠቃላይ የሙስና የጸረ ሙስና ኮሚቴን በማቋቋም ወደ ስራ ተገብቶ ባለው የስራ ሁኔታ ላይም ደግሞ የተለያዩ በዚህ በሌብነትና በሙስና ተዘፍቀው የሚገኙ ግለሰቦችን የህግ ተጠያቂ ከማድረግ አንጻር የተጀመሩ ስራዎች ጅምሮች መልካም ስለመሆናቸው ነው እንግዲህ አጠቃላይ ተነሳው ማለት ይቻላል። ሙሉ ለሰጠህን መረጃ እናመሰግናለን። በታሳስና ጥር ወራት ሃይማኖታዊና ህዝባዊ በዓላትን ለማክበር የሚመጡ እንግዶችን ቆይታ ያማረ ለማድረግ አስፈላጊውን ዝግጅት ማድረጉን የባህር ዳር ከተማ አስተዳደር አስታወቀ። የባህር ዳር ከተማ ነዋሪዎች ከተማዋን ውብና ጽዱ ሆኖ ጎብኚዎችን እንድትቀበል ለማስቻል የጽዳት ዘመቻ አካሂደዋል። በጽዳት ዘመቻው የተሳተፉት የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉ በቀጣይ ወራት ጥርን በባህር ዳር በሚል መርሃ ግብር የጎብኚዎችን ቆይታ ያማረ ለማድረግ ዝግጅት ስለመደረጉም ገልጸዋል። እኛ በየአመቱ ጥርን በባህር ዳር በሚል የቱሪዝም እንቅስቃሴው እንዲበረታታ ለማድረግ ጥርን ሙሉ
كبار دار تنسوس كلالي ولا درس بامراكل البركاتا إيفن توش سلامي كايدونا بزكاي بركاتا توش توش سلامي ماتو كتماشينن وبنات صدو إننم مكنيات هادرجن إن ده بحال تقطرو نسونا أرنقاري كتمال مفتر باس كم متن وقت أجا مسرت يعني نيني كنا كي مدرك نوزاري تجمعرو يعنى إكسبو ألين أهون يا نقدر إكسبو ألين سو عندو يكتمو ما عندك أجا نو كذا كتلويت لا يو إيفن تو تشالو يا وهانا ودد ريجل وودد درمن يا مساسلو تبت أنا لا إندي كاير ولا مدرك كوري هو كرو تولت يتسرانة ألا ريبورتر أتشن هنا واقع تشون دزج جباو بس أدات زم تشاويت ساتة فنو أريو تشم بحر دارن كل جزم وبالناس أدولا مدرك يزداد سراوتت أنا كرولي قتل اندامي قبام تناقروال كتماتشين منغزي منصدونا تنكن كزاي بلت أدامو عالصدتان وبارغن متبك عالبن قدو تشاتشين تمكاتن بمونو متان يابن كرناكي واتن كله منسارالن كزاي بلت أدامو وبتوان لنتبك انقدو تشين بدن بندنك أبل اندنارك بياموتن ميكبرون ترن بباردار بباس ملكت كتماشين يبانك إنك أي ومامر سبون على درجة ثلث لا تدرس لما شيء هذا لكن لا لهم. إنك ديت وابش باردار لما أفطر يقارا رب رب أسفل لقال قومي وشاشي ممل سهل لبل كتماشين أرنقاري لما سمعت تبكون نكتل يقارا سرا يسران لا لهم. بإثيوبيا قبل الناس راوج كوربوريشن أصل لاك أرنج أفت راتا تشوني تبكونا بشتا يمي قوامو أسران داينت مرت إساب الزرياو تشن بما بازات لارسو عدروشي ياك عرب مونون قلزة كوربوريشنو براسو يرشابو تانا بكلاستر كتدراج جوار سو عدروشنا بالاب توش قارب متبابر تقوامو يزر ما بازات سرا ياك كانا ون مونوم تقلزوال تقستو بوچي تجاماريون ياك عربوال በኢትዮጵያ የግብርና ስራዎች ኮርፖሬሽን ያሰላ ቅርንጫፍ ጽፈት ቤት ብራሱር ሻቦታና ክላስተር ከተደራጁ አርሶ አደሮችና ባላፍቶች ጋር በመተባበር የተለያዩ ሰብሎች የዘር ማባዛት ስራ ያከናወነ ይገኛል። የዘር ማባዛቱ በዋናነት በጤፍና ስንዴ ላይ የሚደረግ ሲሆን አተር ምስር ባቄላና ከቅባት ህሎች መካከል የኮመን ዘርና ተልባ ዘር ቢዜት እየተከናወነ መሆኑን ያሰላ ቅርንጫፍ ጽፈት ቤት ስራ አስኪያጅ አቶ ብራኑ የሽጥላ ተናግሯል። የዘር ቢዜት ከመከናወንባቸው 11 የሰብል አይነቶች ከ30 በላይ ዝርያዎች መኖራቸው ነው አቶ ብራኑ የሚገልጹት። አሰላ ብራንች 11 ሰብሎች ላይ ነው ማባዛት የሚሰራው። በዘር ማባዛት ደረጃ 11 ሰብሎች ላይ ወደ 30 ዝርያዎች ላይ እንሰራለን። በተጨማሪ ግን ዘር ዝግጅትና ስርጭት ላይ ግን እንደነ ታማሻሉ ያሉ አዳዲስ እርሻዎች አሉ። እነሱ የሚያመርቷቸው እንደ ሩዝ ያሉ ሰብሎችን ማሽላ ላይ ያሉ ሰብሎችን ያመጣን ያዘጋጀን እዚህ ከዚህ የሚሰራጩበት ሁኔታ ነው ያለው። ያሰላ ቅርንጫፍ ግብርና ስራዎች ኮርፖሬሽን በ2014 15 ዓመት ምረት 1511 ሄክታር ምረት በዘር ለመሸፈን አቅዶ 2995 ሄክታር ምረት በዘር መሸፈን ከቅዱ በላይ አሳክቷል ያሉት ስራስካጁ በዘር ከተሸፈነው 10214 ኩንታል ምርጥ ዘር የተገኘ ሲሆን በቀጣይ ተጨማሪ 42500 ኩንታል ምርጥ ዘር ይጣበቃል ብለዋል። አሰላ ብራንች በተለይ ጤፍ ላይ አትኩሮ ይሰራል። ይሄም በአመት ውስጥ እስከ 30000 ኩንታል ድረስ ዘር አምርቶ አበጥሮ አዘጋጅቶ በተለይ ቆላማ አካባቢና ጤፋው ቃይ ለሚባሉ አካባቢዎች እያሰራጨን እንገኛለን። የተለያዩ ክልሎች ከዚህ ድረስ እየመጡ ዘሮችን ይወስዳሉ። በኮርፖሬሽኑ የዘር ዝግጅት መምሪያ ስራ አስኪያጅ አቶ ዘነበ ጌታቸው አርሶ አደሮች ምርጥ ዘር በመጠቀማቸው ብቻ እስከ 30% ምርታማነታቸውን እንደሚጨምር አስረድቷል። በ14174 ሄክታር ላይ 360000 ኩንታል ለማምረት ነው ቅድ ይዞ የነበረው። አፈጻጸማችን ወደ 15715 ሄክታር ላይ 395000 ኩንታል ምርት እንደምናገኝ የምርት ግምት ተወስዶ አሁን በአሁኑ ወቅት ምርት ስብሰባ ላይ ነው ያለነው። እስካሁን 30% አካባቢ ምርት ሰብስበናል። ወደ 120000 ኩንታል አካባቢ አስገብተናል። ሌላውም በሂደት ነው ያለነው። በኢትዮጵያ አርሶ አደሮችና ሰፋፊ እርሻ ያላቸው ባላፍቶች ምርጥ ዘር የመጠቀም ፍላጎታቸው እየጨመረ ሲሆን ከሀገርቱ የምርጥ ዘር አቅርቦት ኮርፖሬሽኑ 30% እየሸፈነ ይገኛል ብለዋል። ዘር መጠቀም በምርትና ምርታማነት ላይ ያለው ተጽዕኖ ከፍተኛ ነው። ምርጥ ዘርን በመጠቀም ብቻ ምርታማነትን ከ30% በላይ መጨመር ይቻላል። ስለዚህ የተሻሻሉ ዝርያዎች በሽታን የሚቋቋሙ ዝርያዎች ምርታማነታቸው ከፍተኛ የሆኑ ዝርያዎችን አርሶ አደሩ አሁን በአሁኑ ጊዜ እየተጠቀመ ነው በብዛት። በቅርብ አመታት ያለው የምርጥ ዘር ፍላጎት በጣም እየጨመረ ነው የመጣው። አጠቃላይ ኮርፖሬሽናችን
የሀገሪቱን የምርጥ ዘር አቅርቦ 30% ይሸፍናል። የኢትዮጵያ የግብርና ስራዎች ኮርፖሬሽን ምርጥ ዘር ከማቅረብ በተጨማሪ ለአርሶ አደሮች፣ ባለሀብቶችና የልማት ድርጅቶች የግብርና ማሳደጊያ ግብዓቶችና ሌሎች የግብርና ሜካናይዜሽን የሚውሉ ማሽነሪዎችንም ያቀርባል ሲል ኢትዮጵያ ዜና አገልግሎት ዘግቧል። በአዲስ አበባ በርካታ ጥንታዊና ታሪካዊ የሆኑ ቅርሶች ቢገኙም ለጎብኚዎች በማስተዋወቅ ረገድ የሚጠበቀውን ያህል እንዳልተሰራ ይገለጻል። ቀጣዩ የባልደረባችን ይርነቃቸው ሰማው ዘገባ በመዲናችን በየካ ክፍለ ከተማ አካባቢ ስለሚገኘውና በ320 ከክርስቶስ ልደት በኋላ ስለታነጸው ዋሻ ሚካኤል ያስቃኘናል። ምስክር ስናፍቅ ያቀርባል። በአዲስ አበባ በየካ ክፍለ ከተማ አካባቢ የሚገኘው የዋሻ ሚካኤል ወይም ዋሻ ተክለ ሃይማኖት ውቅር ቤተክርስቲያን በ320 ዓመተ ምህረት እንደተገነባ ይነገርለታል። ይህ ጥንታዊና ታሪካዊ ስፍራ በዘመኑ የነበረውን የኢትዮጵያን ስልጣኔ የሚያመላክት መሆኑን ይገለጻል። ይህ ቤተክርስቲያን የተሰራበት ወይም የታነጸበት ዘመኑ በ320 ዓመተ ምህረት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ በ4ኛው መቶ ክፍለ ዘመን የታነጸ ውቅር ቤተክርስቲያን ነው። የሰሩት ወይንም ያሰሩት አብርሃ ወአጽብሃ ወይም ኢዛናና ሳይዛራ የተባሉ ታላቅ ነገስታቶች ናቸው። ይህን ቤተ መቅደስ ሲሰሩ እንግዲህ ያው በእግዚአብሔር መሪነት ነው። ሲሰሩትም እንዴት አድርገው ሰርተውታል ሲባል ከላይ ወደታች ነው የሰሩት። ከላይ ወደታች እንግዲህ ከላይ በላይ ቅርጽ አውጥተው ከዛ በኋላ ነው ወደ ውስጥ እየሰሩ ቤተ መቅደሱን ሰርተው ያወጡት። በእግዚአብሔር መሪነት ይህን ሰሩ። ሲሰሩም ሀ በሚለው ፊደል ቅርጽ አድርገው ሰርተውታል። ሀ የምንለው እኛ እንግዲህ የአፋችን መፍቻ የመጀመሪያ የትምህርታችን መጀመሪያችን እንግዲህ ያው ሀ ብለን ነው የምንጀምረው አደለ? በዚህ ብለው ሀ ቅርጽ ሰርተውታል። በዚህም ቅርጽ አለው። ይህም ታሪክ ቦታ ለእኛ ሳይሆን ለትውልዶች ይተላለፋል ብለው በታሪክ በነቢይ ነው ወይም በትንቢት ሰርተውታል። ይህ ውቅር ቤተክርስቲያን የምታዩት እንዲህ ተሰርቶ ይኖራል። ይህ ደግሞ ለምንድን ነው የተሰራው? ቅድስት፣ መቅደስ፣ ቅኔ ማህሌት ሶስት አይነት ክፍሎች አሉት። በቅድስት በቅኔ ማህሌት በመቅደስ የአገልግሎት ክፍሎች ከፍለው ሰርተውታል። ሲሰሩ በስተ ሰሜን በኩል አምስት መስኮቶች አሉ። በስተ ደቡብ በኩል ደግሞ አምስት መስኮት አለው። በስተ ምዕራብ በኩል ሰባት መስኮቶች አሉት። በእነዚህ አድርገው ሰርተው አለ ሊቃውንት አስተላልፈው ሲገለገሉበት የቆዩ ቦታ ነው። ዋሻው ወይም ቤተክርስቲያኑ የተገነባበት ስፍራ የጣሊያን ጦር ኢትዮጵያን በወረረበት ወቅት በተፈጸመበት ጥቃት ቀድሞ የነበረውን ገጽታ እንዲያጣ ምክንያት ሆኖታል። ተገቢውን ክብካቤ ባለመደረጉም አሁን ላይ ቅርሱ አሳሳቢ ደረጃ ላይ እንደሚገኝም ነው የሚገለጸው። ጉዳት የደረሰበት ምክንያት እንክብካቤ ማጣቱ አለባይ በማጣቱ ምክንያት ያው ጉዳት ደርሶበት ነበር። በአሁኑ ሰዓት ግን ባህልና ቱሪዝም በጊዜያቸው አኳያ አጥራጥረውት ነበረ። አሁንም ደግሞ ይህን ኮለ ጀምረን ለመስራት እየሞከር ነው። ፀሐዩ፣ ክረምት፣ ዝናቡ እየመጣው ቅርሱን እንዳናጣው ነው። ለአዲስ አበባ ከተማ አስተዳደርም ለአዲስ አበባ ባህልና ቱሪዝም ለየካ ክፍለ ከተማ ባህልና ቱሪዝም የምናስተላልፈው ይህን ነው። ይህን የሀገር ቅርስ ይህን የሀገር ሀብት አብረን እንንከባከበው፣ አብረን እንጠብቀው። ይህንን ጨምሮ ሌሎችም በአዲስ አበባ በርካታ ጥንታዊና ታሪካዊ ቅርሶች ቢኖሩም ለጎብኚዎች በተገቢው መንገድ አለመታወቃቸው ከዘርፉ ተገቢውን ጥቅም ማግኘት እንዳልተቻለ የሃይማኖት አባቶችና ጎብኚዎች ይናገራሉ። ጥንታዊ ዋሻ ሚካኤል ቤተ ክርስቲያን ጀምሮ ከተማዋ እየተቆረቆረችም በትም ጊዜ አንስቶ በርካታ የሆኑ ለቱሪዝም የቱሪዝምን ገበያ መፍጠር የቱሪዝምን ኢንካም ማምጣት የሚችሉ ቅርሶች አሉን። እነዚህ ቅርሶች ግን በአግባቡ የቱሪዝምን ሀብት እያመጡ ነው ለማለት አያስደፍርም። እነዚህን ከነዚህ ከሚመለከታቸው ጋር በመሆን ማለት ነው በመነጋገር የማስተዋወቅ ስራ ሰው ፕሮሞሽን ሲሰራበት ነው ሰው የሚያውቀውና ቦታው የሚታወቀው። እነዚህን ቦታዎች በደንብ ልናስተዋውቃቸው ይገባል። ለትውልድ ሊተላለፍ የሚችል ብዙ ነገሮችን ሊያስተዋውቅና ሊያገለግል የሚችል የቱሪስት መስህብ ሊሆን የሚችል ቦታ እንደ ዋዛ ባይታይና ከትንሽ ተነስቶ ተለቅ ያለውን ነገር ደግሞ ማህበረሰቡ እያወቀው በህር ጊዜ ይሰራልና እንደዛ ቢደረግ። የየካ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽህፈት ቤት በክፍለ ከተማው በርካታ ጥንታዊና ታሪካዊ ቅርሶች መኖራቸውን ጠቁሞ እነዚህን ቅርሶች የማልማት ስራዎች በቅንጅታዊ አሰራር ለመተግበር እንቅስቃሴ እያደረገ መሆኑንም ገልጿል። እንደ ጥናት አስጠንተናል። ምን ምን ያስፈልጋል? ሎጆች ያስፈልጋል፣ አስጎብኚዎች ያስፈልጋሉ፣ ማን ይጠቀማል የሚለውን ነገር መንግስት ከዚህ ምን ይጠቀማል፣ ቤተ ክርስቲያኒቷ ምን ትጠቀማለች፣ ክፍለ ከተማ ምን ይጠቀማል የሚለውን ነገር ጥናት አስጠንተናል። ስለዚህ ወደፊት ደግሞ ይህንን
كيرس لما استكاكلنا هون تغطونو يالو صحاي يمتال كرامت دمو زناب يمتال اتلست هين لما استوابرو كزي متادق بميتشل ملكو لمسرات قطاي غزي لا يانيون اندي چرسن بزي لا يمن غبا يهونال بي ياسبال بقطايم بقرس لما زوريا يتتناكر سرا اندمي سرام كفله كتمو ابرارتوال كزيو قدعي غاربت هيزة بات إنشتر لنيتو بيه تجماري مابرا ريساتون باد دي ساببا باهل كينات ابابنا توريزم بيرو كفتن يا يكرسط ابباك عنا بالمويا يهونود ممهر مكبب غابرا ماريام كرسوت چن يمت ابباك قدعي لكن دليلوش پروژكتوش تقرات لسات اتشاو اندامي قبا اساس بوال اهلن هابت اندازي بوكو مانا ايه فرسانو اينا چن ايه ايه فرسانو يهلو بزوكيزي انا غرال ساين نگر كرتو ايدلم نگر جن قورتو هين لمعلمات እንግዲህ እንደ ገበታ ሀገር እንደ ጎርጎራ እንደ ኮይሻ እነ ወንጪና ደንዲ ገበታ ለሀገር ተብሎ ዘመቻ ተደርጎበት ሁሉም በቃ ስራይ ብሎ ከላይ ጀምሮ ከክቡር ጠቅላይ ሚኒስትሩ እንደጀመሩት ራሱ አብዮት ይፈልጋል የዋሻዎቻችን ነገር አብዮት ምክንያቱም ሌሎች ዓለም ላይ ቢሆኑ ኖሮ እነዚህ ዋሻዎች ምን ነበር የሚያረጋቸው እንዴት ነበር አጋን ነው ያወሩ የነበረው እኛ ለታሪካችን ለቅርሳችን ለማንነታችን እነዚህ እንግዲህ ሳምባዋ የኢትዮጵያ ሳምባዎች ናቸው የኢትዮጵያ ልቦች ናቸው ሳምባ ከሌለ ልብ ከሌለ በምን ተተነፍሳለ ማንነታችን እኮ እዚህ ጋር ነው እናገኘው ሆኖም ግን ከቅርብ ጊዜ ወዲህ ታሪካዊ ቅርሶችን የመለየትና የማስተዋወቁ ስራ የተሻለ መሆኑንም መምህር መክብብ አንስተዋል ደስ የሚለው ነገር አሁን ከለውጥ ወዲህ እነዚህ ለታሪካዊ ቤቶች ለብቻ ማለት ነው 2013 ላይ ተመዝግቦ ቤቶች ብቻ በፊት ዋሻ አውልት እንደዚህ ነበር ተቀላቅሎ ይመዘገበ ነበር አሁን ግን ቤቶች ብቻ ተመዝግቦ እንደገና ደግሞ ከታሪካዊ ቤቶቹ ባለሀብቶች እንዲያለሙ የተደረጉ አሉ ቢሮ ደግሞ በራሱ ድጋፍ አድርጎ እንደዚህ እንዲለሙ የተደረጉ ያሉ ሆኖም ግን እየተሰራ ነው ማለት ግን አንችልም ከማስተዋወቅ አንጻር እየተሰራ ነው ማለት ይቻላል በጣም ይተዋወቃል እኮ እንዲያውን እኮ በጣም ጥሩ ጊዜ ነው ማለት ሚዲያ ኮ በቃ ስራው ይሄ ነው በሬዲዮ ባል ሁሉም ቴሌቪዥን የመንግስት ቴሌቪዥንም የግል ቴሌቪዥን በጣም ይተዋወቃል መተዋወቁ አይደለም የመጎብኘት ልማዳችን በጣም እንትን ነው በቃ እንትን አይደለም ዝግጁ አይደለም አሁን እንኳን ፓርክ ከተከፈተ ፓርኮች ከተከፈቱ በኋላ ነው ወጣቱ ቤተሰብ ምናምን ጉብኝት ማድረግ የጀመረው ወደ ለቱን በታሪክ ወደ ሳምንቱን በታሪክ سنልፍ ደግሞ የአውሮፕላን በረራ ለመጀመሪያ ጊዜ ስራ ላይ ያለው በወንድማማቾች ዊልበር ራይት እና ኦሊቨር ራይት ልክ በዚህ ሳምንት እንደ አውሮፓውያን አቆጣጠር በ1903 ነበር ይህ የወንድማማቾች ስኬታማ ሙከራ አሁን ላይ የበረራ ቴክኖሎጂው እንዲዘምን መነሻ ሆኗል ሀምራይት ብራኑ አውሮፕላንን ለመስራት ሙከራዎች የተጀመሩት በ18ኛው ክፍለ ዘመን ሲሆን በርካታ ተመራማሪዎች ተሳታፊ ነበሩ። በአውሮፕላን የበረራ ታሪክ እንግሊዛዊው ጆርጅ ካይሊ ዘመናዊ አውሮፕላን ለመገንባትና ለማብረር የወፍ ንድፈ ሐሳብን ተጠቅሞ ለመስራት ሞክሯል። ሌላኛው ተመራማሪ ዊሊያም ሄንሰን ሲሆን እንደ አውሮፓውያን አቆጣጠር በ1842 ለአውሮፕላን ፕሮጀክት ለማት የሚውል የእንፋሎት አየር ንድፈ ሐሳብ ተጠቅሟል። እስከ 19ኛው ክፍለ ዘመን አጋማሽ ድረስ የአውሮፕላን ዲዛይን ልማት በብዙ ሳይንቲስቶች የተከናወነ ቢሆንም የሰው ልጅን በሰማይ ላይ የመብረር ህልምን ወን የሚያደርግ ክስተት እንደ አውሮፓውያን አቆጣጠር በ1903 በራይት ወንድማማቾች በዊልበር ራይት እና በኦርቪል ራይት ተፈጠረ። በአራት አመታት ልዩነት የተወለዱት ዊልበር ራይት እና ኦርቪል ራይት ከልጅነታቸው ሳይንሳዊ አሻንጉሊቶችን በመመርመርና በመኮረጅ የአሻንጉሊት ጀት ተሰሩ። ይህ አጋጣሚ የአየር በረራ ዕውቀት ለማወቅ ፍላጎት አሳድሮባቸዋል። የሰው ልጅ በሰማይ ላይ መብረር ይችላል የሚለውን ሐሳብ በማሰብ እንደ ወፍ የመብረር ህልምን እውን ለማድረግ ቆርጠው ተነሱ። በራሳቸው ሙከራዎችም የመብረር ችሎታን መማር ጀመሩ። ከባድ ተሽከርካሪዎችን ወደ ሰማይ ከፍታ በማንሳት በርካታ ሙከራ
ሙከራዎችንም አደረጉ። ነገር ግን ሙከራዎቻቸው በብዙ ምክንያቶች ሳይሳካ ቀረ። ኦርቪልና ዊልበር ራይት አሁንም ተስፋ አልቆረጡም። በርካታ የተንሸራታች ሞዴሎችን በመንደፍ በ1903 የአየር መጓጓዣ ስኬትን አስመዘገቡ። የራይት ወንድማማቾች ስኬትን ባጎናጸፈቻቸው በዛችለት 4 በረራዎችን አድርገዋል። አጭሩ በረራ 40 ሜትር የሚሸፍን 12 ሰከንድ ቆይታ ያለው በረራ ሲሆን 260 ሜትር የሚሸፍነው ረጅሙ በረራ ደግሞ 59 ሰከንድ ነበር። ይህም የስኬት ክስተት እንደ አውሮፓውያን አቆጣጠር በ1903 ልክ በዚህ ሳምንት ነበር። ከብዙ ውጣውረድና ሙከራዎች በኋላ የተገኘው የወንድማማቾቹ ስኬት ድክመቶቻቸውን በመገምገምና በረቀቀ ዲዛይን ላይ ማሻሻያዎችን በማድረጋቸው ነበር። ይህም የፈጠራ አውሮፕላን ሞዴል ለሌሎች አውሮፕላን መፈብረክ እንደ መነሻ ሆኖ በማገልገል ዛሬ ለደረሰበት የበረራ ቴክኖሎጂና ለአቪዬሽን ታሪክ መሰረት የጣለ መሆኑን የታሪክ መዛግብት ያስረዳሉ። የውጭ ዜና። የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር ዩክሬን ከሩሲያ ጋር መደራደር ጦርነቱ እልባት እንዲያገኝ ብቸኛው መፍትሄ መሆኑን አስታወቁ። ኪሲንጀር በሰጡት አስተያየት የዩክሬንና ሩሲያ ጦርነት እያስከተለ ያለውን ዘርፈ ብዙ ቀውሶችን ማቆም የሚቻለው ሁለቱ ሀገራት ሰላም ለማውረድ መደራደር ሲችሉ ብቻ ነው ብለዋል። ኪሲንጀር ጦርነቱ በሰላም እንዲፈታ ለማድረግ በተደጋጋሚ ከሩሲያው ፕሬዚዳንት ቭላድሚር ፑቲን ጋር ተደጋጋሚ ውይይቶችን ማድረጋቸውን ያስታወሰው ዘገባው የዩክሬን መንግስት ቃል አቀባይ ጽህፈት ቤት የቀድሞ የውጭ ጉዳይ ሚኒስትር አስተያየትን መሰረተ ቢስ በሚል አውግዞታል። ለሁለቱም ሰላም ድርድሮች ሊሳኩ የሚችሉት የሩሲያ ጦር የዩክሬንን ግዛት ለቆ ሲወጣ ብቻ መሆኑን አልጀዚራ ዘግቧል።